ሰላም የተከበራችሁና የተወደዳችሁ የዜናዎቻችን ተከታታዮች፣ ይህ የፋርማስ ሚዲያ ኤጀንሲ ነው። እኛ መርጣችሁ ስለተገኛችሁ እያመሰገንን የሐምሌ 28 ቀን ዜና ይዤ ቀርብ ያለው ዜናዎችን በመምራት አብሬያችሁ ቆይታ የማድርገው መሐመድ ሰኢድ ነኝ። የተጎዱ ወገኖችን ለማገዝ ዜጎች እንደሚረባረቡ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ ያቀረቡ፣ ሪፖርተራችን ሁሴን በያ እንደሚከተለው ያቀርቡ። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ኛ መደበኛ ጠቅላላ ጉባኤ ላይ ፕሬዝዳንቷ ባስተላለፉት መልእክት ሃይማኖት የጥንካሬያችን፣ የመቻቻላችን፣ የአብሮ መኖራችን ሚስጥር አንዱ መሆኑን አምናለሁ ብለዋል። ባለፉት 2 ዓመታት በኢትዮጵያ ሰው ሰራሽና ተፈጥሯዊ ችግሮች መከሰቱን ያነሱት ፕሬዝዳንት ሳህለወርቅ በተሳካ ሁኔታ የምናደርገው የጠፋውን ስናስተካክል ነው ብለዋል። የተፈናቀሉ ዜጎችን ወደ ቀያቸው ተመልሰው ኑሯቸውን መምራት እንዲችሉ በቀዳሚነት መላው ኢትዮጵያውያን ሊረባረቡ ይገባልም ነው ያሉት። በአስቸኳይ ጊዜ ብቻ ሳይሆን ወገን ሲጎዳ ሰብአዊነት የዕለት ተዕለት ተግባር መሆን አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ ለዚህ ተግባርም ሁላችንም በአንድነት እንነሳ ሲሉ ጥሪያቸውን አቅርበዋል። በእያንዳንዱ ሃይማኖት ተቋማት የህዝብ አገልግሎት መንፈስ መጠንከር ይህን ችግር እንድንወጣ ይረዳናል። የሃይማኖት ተከታዮችም ይህን እንዲያጎለብቱ ማድረግ ይገባልም ነው ያሉት። በተጨማሪም ሃይማኖታዊ ጉዳዮች የሃይማኖት ሰዎች ኃላፊነት ብቻ መሆኑን አንስተው የማንም ጣልቃ ገብነት አይጠቅምም ብለዋል። በሃይማኖት ስም የሚያጋጩ አሉ ያሉት ፕሬዝዳንቷ በሃይማኖቶች መካከል ችግር አለ ብለው እንደማያምኑ ገልጸዋል። ሁሉም ኢትዮጵያዊ እኩል በሰላም የሚኖርባት ኢትዮጵያ እንድትሆን ሁላችን በጋራ መነሳት አለብን ብለዋል። በእንግሊዝ የሚኖሩ ኢትዮጵያውያንና ወንድም ካሊድ ፋውንዴሽን በጋራ በመሆን ለአፋር የተፈናቀሉ ወገኖች ድጋፍ አደረገ። ሪፖርተራችን አማን ዩሱፍ እንደሚከተሉ ያቀርበዋል። በእንግሊዝ ሀገር ሊድስ ከተማ የሚኖሩ ኢትዮጵያውያንና ወንድም ካሊድ ፋውንዴሽን በጋራ በመሆን 4.5 ሚሊዮን የሚገመት የአይነት ድጋፍ በአፋር በጦርነት ለተፈናቀሉ ወገኖች ድጋፍ አድርገዋል። ድጋፉም በእንግሊዝ ሀገር የሚኖሩ ደጋግ ኢትዮጵያውያን የተሰበሰበ ሲሆን ለ1000 አባወራዎች ለወራት የሚሆን የአይነት ድጋፍ መደረጉን ገልጸው ከእህል ድጋፍ በተጨማሪ ለ500 የሚሆኑ ቤተሰቦች ወደ 4000 የሚጠጋ የመማሪያ ቁሳቁስ በሊድስ የሚኖሩ ኢትዮጵያውያን መለገሳቸውን አስተባባሪዎቹ ገልጸዋል። የወንድም ካሊድ ባረሳና የፋውንዴሽን ስራ አስኪያጅ የሆኑት አቶ ካሊድ ናስር ድጋፉን ባስረከቡበት ወቅት እንደተናገሩት በተደጋጋሚ ድጋፍ ማድረጋቸውን ገልጸው አሁንም ወደ 4.5 ሚሊዮን ብር የሚገመት የአይነት ድጋፍ ማድረጋቸውን ገልጸዋል። እዚህ አፋር ስንመጣ አሁን ምናልባት ለ5ኛ ጊዜያችን ነው። እንግዲህ ቀደም ሲል ከኤልፔድሮ ፋሚሊ ጋር በመሆን ነው ወደ 11 ሚሊዮን ብር የሚጠጋ ድጋፍ ያደረግ ነው። እንግዲህ ወደ 60 አካባቢ ከኢፌድሪ የክብርት ኢንጂነር አይሻ ጋር ከውሃና መስኖ ቆላማ መስኖ ሚኒስትር ጋር በመሆን እዚህ መጥተን የመጀመሪያ እርዳታ አድርገ ነበር። በቀጣይም ደግሞ ከኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስትር ከክብርት ዶክተር ኤርጎጌ ጋር በጋራ መምጣት ነበር። ይህም እንግዲህ የማህበራዊ ሚኒስትር እንደመሆናቸው ይህም አንዱ የምንሰራው የማህበራዊ አገልግሎት እንደመሆኑ ዛሬም በተደጋጋሚ መጥተን እዚህ ለአፋር ለተጎዱ ወገኖቻችን በርካታ እርዳታዎች እያደረግን እንገኛለን። ዛሬም እንግዲህ ከእንግሊዝ ሀገር ከሊድስ ከተማ የሚኖሩ ኢትዮጵያውያን ያዋጡትን እንዲሁም በወንድም ካሊድ ፋውንዴሽን ድጋፍም ጭምር አንድ ላይ በጋራ በመሆን ወደ 4.5 ሚሊዮን ብር የሚገመት እንግዲህ ለ5000 ቤተሰቦች የሚሆን ድጋፍ ነው። ይህንን ለ1000 አባወራዎች እንግዲህ በነፍስ ወከፍ ያ ማለት እያንዳንዱ ቤተሰብ 5 ቢኖረው ወደ 5000 የሚጠጋ ነው የምናደርገው። ይህም በቀጣይ ወደ አማራ ብሔራዊ ክልልን በመሄድ በተለያዩ ከተሞች ይህንን እርዳታ የምናደርግ ይሆናል። የክልሉ ርዕሰ መስተዳድር የሆኑት ሀጂ አወል አርባ ድጋፉን በተረከቡበት ወቅት እንደተናገሩት ውድ ኢትዮጵያውያን እና ትውልደ ኢትዮጵያውያን በጦርነት ለተፈናቀሉ የማህበረሰብ ክፍሎች በተደጋጋሚ ድጋፍ ማድረጋቸውን አንስተዋል። ያው ኢትዮጵያውያን ትውልድ ኢትዮጵያውያን በተለያዩ ግዛት ለዚህ በጁንታ ወረራ ለተፈናቀሉት ጉዳት ለደረሰባቸው ወገኖቻችን አፋር መሀል ተገኝተው ገዛ ድጋፍን አሰባሰቡ። ስመቱ የመጀመሪያ ገዛቸው አይደለም። ለዲያስፖራም የመጀመሪያ ገዛቸው አይደለም። ያው እኛ እንደ አፋር ብዙም ይሄ ትውልድ ኢትዮጵያውያን ዲያስፖራ ምናምን እኛ ጋር አይሰራም። ኢትዮጵያውያን ብለን ጨረስን፣ በቃ ዘጋነው ፋይል። ስለዚህ ያው ትልቁ ነገር ወገን ነው። ለወገን ደግሞ ፈጥኖ ደራሽ ወገን ነው። የቦታ ርቀት ሳይገድም ያው ልቡ ጭንቅላት
አምራው ሐሳቡ አንድ ከሆነ የቦታ ምራብና ምስራቅ ላይ መሆን አይደለም ትርጉሙ ማለት ነው። ወናው በያብሮነት ጉዳይ ነው የማሰብ ጉዳይ ነው። ረሰ መስተዳድሩ አክለውም ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። ባፈራን ዳባባል አለ ጎኛውን ያው ባይላው ያደረጃታለን ጎሰው ጎሰው ያደረጃቶቻሉ ማን ዲፊኒሽን ጎሳ ማለት ምንድነው ታብሎ ዲፋይን ሲደረግ ማፈሩ ጎሳ ማለት የደም ጉዳይ የተውል የውልደት ጉዳይ አይደለም የዘር ሐረግ ጉዳይ አይደለም የቲም ሆነ ተለቆ ነገር ጎሳ ማለት ያብሮነት ጉዳይ ነው ብሎ ዲፋይን አርጎታል አፈር ለዚህ አሁን ባውን ሰዓት እዚህ በመሃል አፈር ሳመረ ከተማ በመካከላችን የተገኛችሁ ከእንግሊዝ ሀገር የመጣችሁ በጣም እናመሰግናችኋለን። ኑሩልን። የመጀመሪያው ብሔራዊ የባይነ መረብ አስተዳደር ጉባኤ እየተካሄደ ነው። ሪፖርተራችን አሊ አብደላ እንደሚከተሉ ያቀርባል። የመጀመሪያው ብሔራዊ የበይነ መረብ አስተዳደር ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው በይነ መረብ ለአካታች ልማት በሚል መሪ ሐሳብ ነው እየተካሄደ የሚገኘው። በጉባኤ ላይ ከበይነ መረብ ጋር ተያይዞ ያለው እድሎችና ፈተናዎች በተመለከተ የሚነሱ ሐሳቦች እንደሚሸራሸርበት ተበክ ሲሆን ፖሊሶችም መነሻ ሐሳብ እንደሚያገኙበትና የጋራ ግንዛቤ የሚፈጥሩበት እንደሚሆኑ ይተበቃል። እንደሁም የመረጃ መረብ ኢኮኖሚያዊ እና ማህበራዊ ጥቅሞች ተደራሽነቱ ተመጣጣኝና ትርጉም ያለው ስለመሆኑ በበይነ መረብ ተደራሽነትና መሰረታዊ መብቶች የሚል ርዕስ ጉዳይ በጉባኤ እንደሚያቀርብ ተመልክቷል። ዩኒቨርሲቲና ቴክኖሎጂ ሚኒስቴር ጨምሮ ሌሎች የመንግስት ባልደረሻ አካላትና የግል ዘርፍ ሲቪል ማህበራት ፍተኛ ትምህርት ተቋማት መንግስታዊ ያልሆነ ድርጅቶችና ወጣቶች ተወካዮች በጉባኤ እየተሳተፉ ነው። ጉባኤ በህዳር ወር 2015 ዓ.ም ምረት በኢትዮጵያ ለሚካሄደው 17ኛ ዓለም አቀፍ የበይነ መረብ አስተዳደር ፎረም ጠቃሚ ልምዶች የሚቀርብበትና ለቅድመ ዝግጅት የሚያገዝ መሆኑን ተጠቁሟል። በተያዘ በጀት አመት እስከ 19000 ጊጋዋት ሰዓት የሚደርስ ኃይል ማመንጫ መታቀዱን የኃይል ማመንጫና ኦፕሬሽን ስራ አስፈጻሚ ጽፈት ቤት ገለጸ። በበጀት አመቱ ለማመንጨት ከታቀደው ውስጥ 18228.48 ጊጋዋት ሰዓት ከውሃ 705.8 ጊጋዋት ሰዓቱ ከነፋስ እንዲሁም 60.54 ጊጋዋት ሰዓቱ ከደረቀ ቆሻሻ የሚመረት ነው ተብሏል። እቅዱን ለማሳካትም የሰለጠነ የሰው ኃይል ለማሟላት የውሃ ኃይል ማመንጫ ግድቦች የውሃ አጠቃቀምና አስተዳደር ለማሻሻል የመላዋ ወጪ እቃዎች ግዢና አቅርቦት ለማስተካከል እንዲሁም የተሻጠ ገና ስራዎች በተያዘላቸው የጊዜ ሰሌዳ መሰረት ሊከናወኑ ለማድረግ ትኩረት ተሰጥቶ እንደሚሰራ ወይዘሮ ጦርነሽ ፈራው ተናግሯል። ዩኒቲዎቻቸው ጥገና በሚፈልጉት በፊንጫ በአመርቲ ነሺ በቆቃና የአዋሽ እንዲሁም በረጲ ከደረቅ ቆሻሻ ኃይለ ማመንጫ ጣቢያዎች አስፈላጊውን ጥገና በማከናወን በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ እንደሚሰራ ተቀምጧል። በበጀት አመቱ በሁሉም ኃይል ማመንጫ ጣቢያዎች የኢነርጂ አቅርቦትን አስተማማኝ ሊያድርግ የሚችል ጃቹን የተጠበቀ የቅድመ መካከል የቅድመ መከላከል የፍተሻ የትንተናና የሁንተና የሁኔታዎች አመልካከት ጥገና ስራ ለማከናወን እቅድ መያዙን ማመልክቷል። እንደ ስራ አስኪያጁ አገለጻ ለኬንያ ኃይል ለማቅረብ የሚያስችል ስምምነት መጠናቀቁ በተያዘ ክረምት በሁሉም የውሃ ኃይል ማመንጫ ጣቢያዎች በቂ የውሃ መጠን እየገባ መሆኑ እንዲሁም የህዳሲ ሁለተኛ ዩኒትና አይሻ ሁለት የነፋስ ኃይል ማመንጫ ፕሮጀክት ወደ ኦፕሬሽን ለማስገባት እየተሰራ ያለው ስራ በበጀት አመቱ ለማመንጨት የታቀደውን ኃይል ለማሳካት እንደ መልካም አጋጣሚ የሚወስዱ ናቸው ብሏል። በበጀት አመቱ 17 ማመንጫ ጣቢያዎች ኃይል ያመነጫሉ ተብሎ እቅድ ተይዞላቸው የታዘላቸው ሲሆን ከነዚህም በአማካይ 3862 ሜጋዋት ዝግጁ የሆነ የኃይል ማመንጫ አቅም እንደሚኖር መታቀዱን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመላክታል። ዜናዎቻችን ይሄን ይመስሉ ነበር። ዜናዎቹን በመራት አብሪያችሁ ቆይታ አድርጌ ነበርው መሐመድ ሰኢድ ነኝ። ሰላም።